سلام لنانتي هون يا تود داتو يا إيفانجيليكال تي في تامل كاشو تشاتشن من فساوي كانوا ونوتشن ودنانتي يا من نادر سبات يا زينا ساتلين كانيالا مرة جوتشن ودنانتي يا دارسكوي يا سامويل كوي تادر كالوي ملكام كسي በመጀመሪያም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የወጣት ኮሚሽኖች ያዘጋጁት የወጣት ኮንፈረንስ ህዳር 30 2016 ዓመተ ምህረት ተካሄደ። ቢኒያም ሱፋ ተጨማሪ ያለው። በምስራቅ አዲስ አበባ መስረተ ክርስቶስ አጥቢያ ቤተ ክርስቲያን በተካሄደው ኮንፈረንስ ከተለያዩ ቤተ እምነቶች የተውጣጡ ወደ 1000 የሚጠጉ ወጣቶች ተካፋይ ሆነዋል። በእለቱ የወጣቶች ኮሚሽን አስተባባሪ የሆነው ወንድም ዮሴፍ እንደገለጸው ወጣቶችንን በአንድነት የመሰብሰብ እድል በማግኘታችን ጌታን እጅግ እያመሰገንን ወደፊትም አንድነታችንን በማጠናከር የነገዋን ቤተ ክርስቲያን ተረካቢዎች ሆነን ለመስራት እንደሚተጉ ገልጸዋል። በአሁኑ ጊዜ በቤተ ክርስቲያን ላይ እየደረሰ ያለውን ተጽዕኖ ወጣቶች ተረድተው ራሳቸውን በእግዚአብሔር ቃል በማነጽ የህይወት ምሳሌ መሆናቸው ማሳየት እንዳለባቸው አስገንዝበዋል። በቅርቡ በተለያዩ በታችኛው የመንግስት ማዋቀር ውስጥ ባሉ አካላት በቤተ ክርስቲያን ላይ የደረሰ ያለውን ተጽዕኖ አብዝተው እንደሚቃወሙና መንግስት ይህንን ተገንዝቦ ነገሮችን መልክ እንዲያዝ ካውንስሉ የሚያደርገውን ጥሪ እንደሚደግፉም ገልጸዋል። በእለቱ በክብር እንግድነት በመገኘት የመክፈቻ ንግግር ያደረጉት መጋቢ ጌትነት ለማ የኢትዮጵያ ወንጌል አማኞች የቤተ ክርስቲያናት ካውንስል የጽህፈት ቤት ኃላፊ በአሁኑ ጊዜ የወንጌላውያን ቤተ እምነቶች በመካከላቸው ያለውን ልዩነት ፈተው በጋራ የመስራት እድል እንዲያገኙ እግዚአብሔር መስጠቱንና በዚህ መሰረት በተለያዩ የቤተ ክርስቲያን ማዋቀር ውስጥ ሆነው ወጣቶች ወንጌልን በአንድነት መስራት እንዳለባቸው አስገንዝበዋል። ከዚህ ቀደም ሰብሰብ ብለን መቆም ባለመቻላችን በሌሎች ላይ የማይደረገው ጫና በእኛ ላይ የተደረገ እንዳለና ይህንን መቅረፍ የሚቻለው በጋራ ድምጽ በማሰማት ከሁሉም በላይ በጋራ በመጸለይ መሆኑን አሳስበዋል። በዚህ በጉብዝና ወራት ፈጣሪን አስብ በሚል ርዕስ በወንጌል አማኞች ካውንስል አስተባባሪነት በተደረገው የግማሽ ቀን የማንቂያ ስብሰባ የእግዚአብሔርን ቃል መጋቢ ፍጹም ኤርሚያስ ያስተላለፉ ሲሆን በመልእክታቸውም እንደ አስቴር እንደ ነህምያ እንደ ጳውሎስ በመሆን የሰማይ አጀንዳ ግዱ የሆነ ሌላውን የሚያጽናና በፈረሰው ቅጥር የሚቆም ብርቱ ሰው እንደሚያስፈልግ ገልጸው ማነው ለዚህ ግድ የሚለው ሰው ማነው የትውልድ የሚል ማነው ሀገሬን የሚል ደስታው ያባቱ ደስታ የሆነ ሰው ማነው በማለት ለወጣቶቹ የእግዚአብሔርን ቃል አካፍሏል። ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የወጣቶች ኮሚሽን የተሰጠ መግለጫ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ወጣቶች ኮሚሽን ከመቼውም ጊዜ በላይ በወንጌል አማኙ ቤተ እምነቶች ውስጥ ያሉ ወጣቶችን በማስተባበርና በማቀናጀት ለማገልገል እንዲሁም ጉብዝናችንን ለእግዚአብሔር ክብር ለቤተ ክርስቲያን ጥቅም ለማድረግ ተደራጅተን እየሰራን እንገኛለን። ወንጌላውያን ወጣቶች ክርስቶስ ለቤተ ክርስቲያን የሰጣትን መለኮታዊ ትእዛዝ ከግብ ለማድረስም ስትራቴጂ በመቀየስ ዘርፈ ብዙ ሁለንተናዊ ስራዎችን ለመስራት እየተዘጋጀን እንገኛለን። ዛሬም በካውንስሉ አባል ቤተ እምነቶች ውስጥ ያላችሁ ወጣቶች የተደረገላችሁን ጥሪ አክብራችሁ ስለተገኛችሁ ምስጋናችንን እያቀረብን ይህ ወቅት ከየትኛውም ጊዜ በላይ እጅግ ተቀራርበንና ተደራጅተን ለቤተ እምነቶቻችን ድምጽ መሆን እንደሚገባን እያሳሰብን ይወቅት ከየትኛውም ጊዜ በላይ እጅግ ተቀራርበንና ተደራጅተን ለቤተ እምነቶቻችን ድምጽ መሆን እንደሚገባን እያሳሰብን በዚህ ወቅት በታችኛው የመንግስት መዋቅር ላይ የተቀመጡ የመንግስትን ስልጣን የሚጠቀሙ አካላት አንደኛ በቢሾፍቱ ሙሉ ወንጌል ቤተክርስቲያን ላይ፣ ሁለተኛ በቃለ ህይወት ኩሪፍቱ ማዕከል፣ ሶስተኛ በሃላባ ጋላቶ ቃለ ህይወትና ርሆቦት መካነ ኢየሱስ፣ አራተኛ በኦሎምፒያ መሰረተ ክርስቶስ፣ አምስተኛ በመካነ ኢየሱስ ጉድ ሸፐርድ፣ ስድስተኛ በቄራ ብርሃነ ክርስቶስ፣ ሰባተኛ በእምነት መጥምቃውያን፣ ስምንተኛ በአዲስ ከተማ ገነት ቤተ ክርስቲያን ላይ እየደረሱ ያሉትን ህገ መንግስቱን የሚጣረስ አሰራርና ጫና እንዲቆም እኛ የወንጌል አማኝ ወጣቶች እየጠየቅን የሚመለከታቸው የፌዴራልና የክልል ባለስልጣናት ጣልቃ በመግባት የታችኛው የመንግስት መዋቅር በቤተ እምነቶች ላይ እያደረሰ ያለውን ጫና እንዲያስቆሙ እየጠየቅን ወጣት መሪዎቻችን በሚያስቀምጡት አቅጣጫ መሰረት ለጥያቄዎቻችን ምላሽ እስከምናገኝ ድረስ ድምጻችንን ማሰማት የምንቀጥል መሆኑን ለመግለጽ እንወዳለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ወጣት ኮሚሽን የተሰጠ መግለጫ። በመጋቢ ታደሰ አወቀ የተጻፈ ያለፍኩበት የተሰኘ መጽሐፍ በጎተራ ሙሉ ወንጌል ቤተክርስቲያን በድምቀት ተመርቋል። ኢልያስ ወንድሙ ተከታትሎታል።
ቀዳሜ ህዳር 29 2016 ዓ.ም ምረት በጎተራ ሙሉ ወንጌል ቤተክርስቲያን ከ9 ሰዓት ጀምሮ በተካሄደው የመጋቢ ታደሰ አወቀ ያለፍኩበት የተሰኘው መጽሐፍ ምረቃ መርሃ ግብር ላይ የተለያዩ ጥሪ የተደረገላቸው የወንጌላውያን አብያተ ክርስቲያናት መሪዎችና ያገልግሎት አጋሮቻቸው የተገኙ ሲሆን በቄስ ዋኛው አንዳርጌ መርሃ ግብሩ በጸሎት ተከፍቷል። በዘማሪ መጋቢ አዲስና በቤተ ክርስቲያኑ መዘምራን ቡድን ዝማሪ ቀርቦ ጉባኤው እግዚአብሔርን አምልኳል። በመቀጠልም በዶክተር አብርሃም ኃይለ ማርያም የመስራች የሚያበስሩ የሚሮጡ እግሮች በሚል ርዕስ ሮሚ 10:15 ባለው ክፍል መሰረት የእግዚአብሔር ቃል መልእክት አካፍለዋል። በመቀጠልም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀምበሩ የእንኳን ደስ አላችሁ መልእክትና እግዚአብሔርን በታማኝነት ማገልገል ስኬታማ ያደርጋል ሲሉ ተናግረዋል። ዶክተር ንጉሴ ተፈራ መጋቢ ታደሰ አወቀ ከ40 አመታት በላይ በአገልግሎት በቅርበት እንደሚያውቋቸው ገልጸው ያለፍኩበት የተሰኘው መጽሐፍ የርሳቸው ታሪክ ብቻ ሳይሆን እግዚአብሔር የሰራው ድንቅ ታሪክ ነው ሲሉ ተናግረዋል። በመቀጠልም የመጽሐፍ ዳሰሳ በጋሽ ንጉሴ ቡልቻ የተደረገ ሲሆን የመጋቢ ታደሰ አወቀን የወንጌል ጽናትን ለሰው የማይከብዱ ተግባቢነታቸውን መሰጠታቸውን ወንድማዊ ህይወታቸውን ፍቅርና ትህትናቸውን እንዲሁም ስለ ቤተክርስቲያን የሌት ተቀን የትጋት ሩጫቸውን በተከሸኑ በሚጣፍጥ አንደበታቸው ለጉባኤው አውግተዋል። ከመጽሐፉም የተወሰኑ ክፍሎችን በመጋቢ ተሾመ ዳምጠውና በሌሎችም ወገኖች ቀርበዋል። የቀድሞ የሙሉ ወንጌል ቤተክርስቲያን መሪ የነበሩትና የጻፊ ወዳጅ የሆኑት መጋቢ መረድ ለማ እግር ኳስ ተጫዋች ጫማውን ይሰቅላል፣ ወንጌል ግን መቼም አይሰቀልም፣ በቀሪው ዘመንህም ከዚህ በላይ ወንጌልን ይዘገና ትሮጣለህ ሲሉ መልእክታቸውን አስተላልፈዋል። የኢትዮጵያ ሙሉ ወንጌል ቤተክርስቲያን ምክትል ፕሬዝዳንት የሆኑት መጋቢ ለወየው ስንሻው መጋቢ ታደሰ አወቀ መጽሐፋቸው ከፊሉ የሙሉ ወንጌል ቤተክርስቲያን ታሪክ ያካተተ መሆኑና መጋቢው ያገልግሎት ስኬታቸውን ብቻ ሳይሆን የህይወት ድካማቸውን ሳይሸሽጉ ቁልጭ አድርገው ማስቀመጣቸው ታሚነቱ ከፍ ያለና ለቀጣይም ትውልድ ትልቅ መማሪያ መሆኑን ተናግረዋል። በመጨረሻም ያለፍኩበት የተሰኘው መጽሐፍ በመጋቢ ተመስገን ብርሃኑ ጸሎት መሪነት በቤተክርስቲያን መሪዎች በጸሎት ተመርቋል። መጋቢ ታደሰ አወቀ ከግማሽ ምዕተ ዓመት በላይ ለ50 ዓመታት ወንጌልን በትጋት በኢትዮጵያና በተለያዩ የገጠር አካባቢዎች በመሄድ ያገለገሉ ሲሆን በትዳር ህይወታቸው 46 ዓመታትን በማስቆጠር 6 ልጆችን በማፍራት 17 የልጅ ልጆች እንዳዩ ለማወቅ ተችሏል። የድሬዳዋ የወንጌል አማኞች አብያተ ክርስቲያናት ካውንስል ከህዳር 21 እስከ 23 ዓመተ ምህረት ድረስ በድሬዳዋ ከተማ ለሚገኙ የወንጌል አማኞች ቅድስና ለእግዚአብሔር በሚል ርዕስ ለሶስት ተከታታይ ቀናት ትምህርታዊ ኮንፈረንስ በድሬዳዋ መካነ ኢየሱስ ማህበረ ምዕመናን አዳራሽ መደረጉ ተገለጸ። ቢኒያም ሱፋ ተጨማሪ አለው። ከሁሉም ወንጌል አማኞች ለተገኙ ተሳታፊዎች ትምህርቱን የሰጡት ዶክተር ስዩም አንቶኒዮስ እና ሲስተር ሳባ ካሳይ ሲሆኑ ወሲባዊ ቅድስና፣ ግብረ ሶዶማዊነት፣ ፖርኖግራፊ፣ ውርጃና ሌሎችም ርዕሰ ጉዳዮች የሚመለከት ጥልቅና አሁን ላለው ትውልድ እጅግ አስፈላጊ የሆነ ትምህርት አስተምረዋል። ትምህርቱ በከተማይቱ ከሚገኙ አማኞች በተጨማሪ ከሶማሊያ፣ ከጅጅጋ፣ ከሐረር፣ ከባቢሌና ከሌሎች የምስራቅ ከተሞች ለመጡ የቃለ ሕይወት ቤተክርስቲያን መሪዎች ተሰጥቷል። ከትምህርቱ ተሳታፊዎች መረዳት እንደተቻለው በዚህ የፍጻሜ ዘመን ላይ ለምንገኝ ክርስቲያኖች የጠላትን አጀንዳ ድብቅ ሚስጥር በማወቅ ጸንተን ዲያብሎስን እንድንቃወምና ሕይወታችንን በንጽህና እንድንጠብቅ እንዲሁም ልጆቻችንን ከዚህ ዓለም ጥፋት እንድንጠብቅ እንዲህ አይነት ትምህርት እጅግ አስፈላጊ በመሆኑ ከትምህርቱ እጅግ መጠቀማቸውን ገልጸዋል። የድሬዳዋ ወንጌል አማኞች አብያተ ክርስቲያናት ካውንስል መሪዎች የትምህርቱን አስፈላጊነት በመረዳት ይህ መልእክት ለወንጌል አማኞች ብቻ ተወስኖ መቅረት የለበትም በሚል ተነሳሽነት የሁሉም ሃይማኖቶች ዋና መሪዎች ለሆኑት የድሬዳዋ ሃይማኖት ተቋማት መሪዎች ግንዛቤ እንዲኖራቸው ለማድረግ በቢ ካፒታል ሆቴል ትምህርት ተሰጥቷል። በዶክተር ስዩም አንቶኒዮስ ትምህርቱ ከተላለፈ በኋላ የሃይማኖት ተቋማት መሪዎች አባቶች እንደተናገሩት ይህ አሁን የገጠመን ችግር የሃይማኖትን ለይቶ የሚያጠቃ ሳይሆን የሁላችንም በመሆኑ የከተማችን ወጣቶችና ማህበረሰብ ግንዛቤ አግኝቶ ራሱንና ልጆቹን መጠበቅ ስለሚገባ ሁሉም የእምነት ማህበረሰብ ያካተተ የትምህርት ጊዜ በማዘጋጀት እንደሚጋበዝ ለአስተማሪዎቹ ቃል በመግባት ስላካፈሉት እውቀት ዶክተር ስዩምና ባለቤታቸውን ሲስተር ሳባን አመስግነዋል። የድሬዳዋ ወንጌላ
ብቻ በተክርስቲያናት ካውንስል ሰብሳቢ ሆኑት አቶ በላቸው ላምቦሮ በበኩላቸው በዚህ ዘመን ለትውልዱ እጅግ ጠቃሚ የሆነ መልእክት ተሸክመው ዋጋ እየከፈሉ ስለሚያገለግሉ አገልጋዮች በማመስገንና በመባረክ ጌታ በረዳን መጠን እንደ አይነት ለትውልድ ጠቃሚ የሆኑ ትምህርታዊ ኮንፈረንሶችን እናዘጋጃለን በማለት ቃል መግባታቸው ተገልጿል። በተያያዘም የሐረር ወንጌላውያን አብያተ ክርስቲያናት ካውንስል ከሳልቬሽን ፎይስ ሚኒስትሪ ጋር በመተባበር ለቤተ ክርስቲያን መሪዎች መጋቢያን የእግዚአብሔርን ራእይ በሚል መሪ ቃል ስልጠና በሐዋርያው መክብብ ተሰጥቷል። መሰረተ ክርስቶስ ቤተ ክርስቲያን ከትራንስፎርሜሽናል ዲሳይፕልሺፕ ሜኪንግ ሚኒስትሪ TDMM ጋር በመተባበር በትግራይ ክልል የምግብ እህል ድጋፍ አደረገች። በጦርነቱ ምክንያት ወላጆቻቸውን ያጡ ህጻናት፣ ባሌ ሞተባቸው እህቶች፣ ልጅ ሞተባቸው ጧሪ ያጡ ወላጆች ማዕከል በማድረግ በትግራይ ክልል በአላማጣ እስከ ሽሬ በሚገኙ በ12 ከተሞች ላይ የምግብ እህል ድጋፍ አድርጓል። እስካሁን በ8 የትግራይ ከተሞች ለ920 አባወራ ድጋፍ የተደረገ ሲሆን በሚቀጥለው ሳምንት በ4 ከተሞች ላይ ለ550 አባወራ ድጋፍ እንደሚደረግ ተገልጿል። በአጠቃላይ በትግራይ በአማራና በኦሮሚያ አንዳንድ አካባቢዎች ከግጭቱና ድርቅ ጋር በተያያዘ ከምግብ እህል እጥረት የተነሳ ለተጎዱ ወገኖች ያለንን አቅም በማቀናጀት ከሞት ቀድመን እንድናስመልጥ ሁሉም ትብብር እንዲያደርግ ቤተክርስቲያኒቷ ጥሪ አቅርባለች። በተለይ የግጭት ቀጠና የሆኑ የምግብ እህል እጥረት ከተከሰተባቸው አካባቢዎች እርዳታ ለማድረስ አዳጋች በመሆኑ የሚመለከታቸው አካላት የምግብ ማጣት እየሞተ ያለውን ሕዝብ ከግምት በማስገባት እልባት እንዲያበጅበት ቤተክርስቲያኒቷ አሳስባለች። እየተከታተላችሁ ያላችሁት ከኢቫንጀሊካል ቲቪ ወደ እናንተ እየደረሱ ያሉትን ዜናዎቻችን ነው። በመጨረሻም በኢትዮጵያ ማኑኤል ህብረት ያለው ቤተክርስቲያን ደም የመስጠት መርሃ ግብር አካሄደች። ኤልያስ ወንድሙ ተከታትሎታል። ሰላም እንዴት ናችሁ? ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ቅዳሜ ህዳር 29 2016 ዓመተ ምህረት የምንገኘው በአማኑኤል ሃሎት ቤተክርስቲያን ነው። በዛሬው ዕለት የአማኑኤል ሃሎት ቤተክርስቲያን የናታኒም አገልግሎት ክፍል ፍቅራችንን እንግለጽ ደማችንን በመስጠት በሚል መሪ ቃል በዚህ ስፍራ ደም የመስጠት መርሃ ግብር እያካሄደ ይገኛል። የኢቫንጀሊካል ቴሌቪዥንም በስፍራው ተገኝቶ መረጃውን ወደ እናንተ ያደርሳል። ተከታተሉ። ደም ህይወት ነው። ለሰው ልጅ ደግሞ እውቀትን ደግሞ ጥበብን የሰጠ እግዚአብሔር ነው። ደም ደግሞ ምንም ምትክ የለውም። የደም ህክምና በሌላ ነገር የምናጣጣው ነገር አይደለም። በእንደዚህ መድኃኒት ቢወስድ እንደዚህ ቢያደርግ የምንለው አይደለም። አንድ ደም ለፈሰሰው ሰው የሚያስፈልገው ደም ብቻ ነው እና ያንዳንዱ ሰው በዚህ በጎ ተግባር ላይ ሊሳተፍ ይገባል። የማንችልበት ዘመን ይመጣል። በምንችልበት ዘመን ከራሳችን አልፈን ለአንድ ሰው መኖር፣ በበጎ ተግባር ላይ መሳተፍ ይኖርብናል። ሁልጊዜ ማሰብም ያለብን ደግሞ ይህ ደም የሚያስፈልገው ሰው ከኔ ቤተሰብ አንዱ ቢሆንስ የሚለውንም ግምት ውስጥ ማስገባት አለብን። በተረፈ ደም ልገሳ ከፖለቲካ፣ ከሃይማኖት፣ ከዘር፣ ከጾታ ከዚህ ሁሉ ነፃ የሆነ ሰብአዊ አገልግሎት ስለሆነ ያንዳንዱ ሰው በዚህ በሰብአዊ አገልግሎት ላይ እንዲሳተፍ እንጠይቃለን። እንግዲህ ደም መለገስ እንደምናውቀው ሁላችንም በእኛ ደም መለገስ ምክንያት ብዙ የሚተርፍ እናት ብዙ የሚተርፍ ሰው ስላለ ደም መለገስ ለሁሉም አበረታታለሁ። ደም መለገስ ሰው በጣም ይፈራል። ደፍሮ የሚሰጥ ሰው የለም። ብዙ ጊዜ ግን መሰጠት አለበት ብዬ አምናለሁ። ምክንያቱም አንድ ሰው ደም ሲለግስ ቅድም እንዳልኩት የሚያተርፈው ሰው ስላለ፣ እንደ ክርስቲያንም ደግሞ መረዳዳት መርዳት ባይብሊካል ነው እና ሁላችንም ያንን እያሰብን መስጠት አለብን ብዬ አስባለሁ። ያው በእኛ በኩል ብዙም በአጠቃላይ በዓለም ላይ ካለው ዓላማ የተለየ ነገር የለም። ነገር ግን እንደ ቤተ ክርስቲያን ሰዎችን በዚህ መድረስ አንደኛው ቢብሊካል የሆነ ነገር ስለሆነ ለሰዎች ደማችንን በመለገስ በጦርነት ላሉ፣ በሆስፒታል ውስጥ ላሉ፣ ደም ለሚያስፈልጋቸው ሰዎች ደምን መለገስ አስፈላጊ መሆኑን ስላመንበት ይህ ደግሞ የሜዲካል ቲም በግንባር ቀደምነት ተሰባስቦ ተባብሮ አርአያ ለመሆን የሜዲካል ቲም እንዳለ መጥቷል። ያው በተጨማሪ እኛ ከስራችን አንጻር በብዙ ደም የሚያስፈልጋቸውን ሰዎች እናያለን። በወሊድ ምክንያት ደም የሚፈሳቸው ደም የሚፈልጉ እናቶች ይኖራሉ። ከእሱ ጋር ተያይዞ የደም እጥረቶች በየሆስፒታሎቻችን አሉ። ቤተክርስቲያን ደግሞ በሁሉ በቃ ተጽዕኖ የምትፈጥር በሁሉ ደግሞ
በቃ ልብ የሚጣልባት ነች ብያምናለሁና ከዚህ ዓላማ ጎን መቆም ትልቅ እድል እንደሆነ ቆጥረን ቤተክርስቲያን ይሄን ስላመቻቸች ደግሞ እኛ የዚህ ቲም አባላት ተሰብስበን ደግሞ ደመለገስ እንዲሁ ማስተባበሩ እንድንሰራ ስለተመቻቸልን አሁን ይሄን ያደረግን እንገኛለን በዚህ ማለት ነው። ሃሎት ቤተክርስቲያንን ወክለን ከሃገር ጎን ቆመን በእኛ በኩል የሚገባነው መልታ የሆነ ፐርፐዝ ለነሰራ ተገቢ ነውና በዚህም ቤተክርስቲያን ይሄንን እድል ስለሰጠችን እናመሰግናለን በጣም። ዛሬ እዚህ የተገኘሁት ደም ለመስጠት ነው። በዚህ ስፍራ የመጣሁት ደም ምንሰጠው ለምናቀው ሰው አይደለም፣ ለማናቀው በችግር ውስጥ ላለ፣ በወሊድ ምክንያት ደም ለፈሰሳት፣ በመኪና አደጋ ደም ለፈሰሳቸውና ለእንደነዚህ አይነት ሰዎች ነው የምንሰጠውና በጣም የሚያስደስተው ነገር ደምህን ለማታቀው ሰው ነው የምትሰጠውና በጣም በጣም ደስ የሚል ጊዜ ነው። ብዙ ሰው የሚያስበው ነገር አለ። ደም በፊዚካል አይደለም፣ ፊዚካል ትልቅ ቀጭን ምናምን ስለሆንክ አይደለም። አንድ ጤነኛ የሆነ ሰው ደም መስጠት እንዳለበት ሳይንሱም ይናገራል። ምናልባትም እስከ ከሶስት ወር በኋላ አዳዲስ ሴሎች ስለሆነ እንትን የምንለው ያንን ሰጠንም አልሰጠንም የሚቃጠል ነገር ነው። ከሶስት ወር በኋላ የሚበላሽ ነገር ነው እና ብንሰጥ ግን የሆነ ቦታ ሄደው የሆነን ሰው የሆነን ማናቀውን ሰው ህይወት ሊታደግ ይችላል። ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን እንደተከታተላችሁት የሃሎት አማኑኤል ቤተክርስቲያን የናታኒም አገልግሎት ክፍል ዛሬ ለ10ኛ ጊዜ ደም የመስጠት መርሃ ግብር አካሂዷል። የኢቫንጀሊካል ቴሌቪዥንም በስፍራው ተገኝቶ መረጃውን ወደ እናንተ አድርሷል። እኔ ኤልያስ ወንድሙ ነበርኩ። ስለተከታተላችሁን ከልብ እናመሰግናለን። የተከታተላችሁት የኢቫንጀሊካል ቲቪን ዜናዎችን ነው። ዜናዎቹን እንድናንተ ያደረስኩኝ ሊያ ሳሙኤል ከመላው የስቱዲዮ ባለሙያዎች ጋር ቆይታ አደረኩኝ። ሌሎች የኢቫንጀሊካል ቲቪ ፕሮግራሞች ይቀጥላሉ። መልካም